ለአቶ ለማ መገርሳ ያደረጉትን ባለፉት አይ ቲንክ 3 ሳምንት 4 ሳምንት ሆኖ መሰለኝ ከአማራና ኦሮሞን አንድ ላይ ለማስተሳሰር ኦሮሞ ደግሞ ለኢትዮጵያ መሰረት ፋውንዴሽን ምሰሶ የሆነ ህዝብ መሆኑን ኦሮሞ ህዝብ ስቴት ሜከር ስቴት ቢልደር መሆኑን የሚያሳይ ከፍተኛ ስራ ሰርተዋልና ስቴትስማንሺፕ አሳይተዋል እና ይሄንን በሚመለከት ጥቂት ነገሮች ማለት ፈልጋለሁ እና ትንሽ ደቂቃ ብትሰጡኝ አመሰግናለሁ። እዚህ ላይ ላቀርብ የፈለኩት ለማ መገርሳ ጀኒውን እውነተኛ የለውጥ ሐዋርያ ነው ወይንስ የወያኔ ሁለተኛ ደረጃ ዝግጅት ነው የሚካሄደው? ለማ መገርሳ ጀኒውን ሪፎርም ኦር ወያኔ ፕላን ቢ ቢዬ በራሴ በማቃት ትንሽ ነገሩን አውርጄ አውጥቼ ያቀረብኩት አናሊሲስ ነው ማለት እችላለሁ እና እሱን አብረን ዲስከስ እናደርግ ነውና በመጀመሪያ ደረጃ የወያኔ ፕላን ቢ ቢሆን ለማ መገርሳ በምን አይነት መገለጥ ነው እምናቀው የወያኔ ፕላን ቢ መሆኑን ወይ አለ መሆኑን የሚል ነው። ይቅርታ አንድ ጊዜ እና ለማ መገርሳ ወያኔ ፕላን ቢ የወያኔ ይሄኛው ባይሰራ ይሄ ሊሰራ ይችላል ብሎ ያቀረበው የቀረበ ማደናገሪያ ቢሆን ይሄንን ነው የምናየው። አንደኛ የሱ የኋላ የጀርባ አጥንቱ ማለት ብንችል ከየት መጣ ለማ መገርሳ? ምን ያረግ ነበር? ከየት ወደ የት ብለን መመልከት እንችላለን። የጸጥታ ኃላፊ እንደነበረ እንሰማለን። ከወያኔ ጋር ለብዙ አመት የሰራ እንደሆነ እንሰማለን። አንዳንዶችም ደግሞ መሰረት ሊኖረው ላይኖረው ይችላል አላቅም። አንድ ሰው በእኔ አስተማመለካከት ከማጋ ሰራ ሳይሆን ምን ሰራ የሚለውን ነው መጠየቅ የምፈልገውና ግፍ ሰርቶ እንደሆነ የሰው ደም እጁ ላይ እንዳለ ያው እግዚአብሔርም ይፈርድበታል ደግሞ ለሰው አሳልፎ ሰጥቶ ነው እግዚአብሔር በሰው የሚፈርደውና ያንን እናያለን ለፍርድ ይቆማል። ነገር ግን ከማጋ ሰራ የሚለው 100% ግፈኛ ወይንም ደግሞ እጁ ላይ ደም ያለው ሊያረጋውም ላረጋውም ይችላል። እሱ አለ ባክግራውንዱ አለ። ሁለተኛ ለማ መገርሳ የወያኔን የቲፒኤልኤፍን የበላይነትና ሌላው ላይ ኦፒዲዮንም ሆነ ማንንም ጫና አርጎ የሱ ተላላኪ አርጎ እየገዛ መሆኑን አልተቃወመም። ሲቃወም እኔ አትሊስት አልሰማሁትም። ነገር ግን የሚሰሩት ስራውን ስናይ አሽከርነት በቃን ብሎ የተነሳ ይመስላል። እዚህ ሀገር ድሮ በባርነት ጊዜ የሃውስ ኒገር እና የፊልድ ኒገር የሚባል አለ እና የፊልድ ኒገሩ በተቻለው መጠን ጌታውን ለማጥፋት ለማፈናቀል ሳቦታጅ ለማድረግ ኮንስታንትሊ ይነቃል። የሃውስ ኒገሩ ግን ደግሞ ቤት ውስጥ የጌታው ቤት ሲቃጠል ቤታችን ተቃጠለ ብሎ ያለቅስ ነበር እና አሁን ሃውስ ኒገር እንኳን የነበረው በማማወቅም ባለማወቅም አሻፈረኝ እንደዚህማ አይሆንም ለህዝብ ቆማለሁኝ ብሎ ከፊልድ ኒገሩ ጋር የተስማማና የተነሳ እና ይቅርታ ይሄንን ሃውስ ኒገር ፊልድ ኒገር ስል የማልካም ኤክስን ተርሚኖሎጂ እየተጠቀምኩ ነው እንጂ በእኛ ላይ መሰረት አለው ለማለት አይደለም እና ይሄን እንድትገነዘቡ ፈልጋለሁ ባካችሁ። እና ይሄኛው እንግዲህ የቲፒኤልኤፍ ዶሚኔሽን ሪጀክት ያረገ በቃን ያለ ነው ወይስ አይደለም? እና ፊት ለፊት ወጥቶ አላለም ያንን እና እሱን ማየት እንፈልጋለን። እንግዲህ የነሱ ፕላን ቢ ካልሆነ ሶስተኛ ኢንጀስቲስ ግፍ የሚሰራውን ግፍ አልተቃወመም። ሲቃወም አልሰማሁትም እና ያንን ግፍ መቃወም ይኖርበታል። እስር ቤት ውስጥ ደግሞ በግፍ እየተሰቃዩ ያሉ
ለኢትዮጵያ ውስጥ የወያኔን ግፍ ተቃውሞ በተለይ ደግሞ ኦሮሞ ወጣቶች ላይ ኦሮሞ ለነጻነት የሚቆሙ ኢቭን ምንም አይነት የሚሊተሪ በሰላም መንገድ እንኳን የሚታገሉትን ሰዎች እስር ቤት አስገብቶ ሲያሰቃይ እነ መራራ ጉዲናን እነ በቀለ ገርባን ሌሎችን በሺ የሚቆጠሩ ጋዜጠኞችን ሁሉ ሲያረግ ይሄንን ተቃውሞ የለም ይሄንን በእኛ ስም መደረግ አይችልም መነሳት አለበት ሲል አልሰማሁትም እና ይሄ የቲፒኤልኤፍ ፕላን ቢ ነው የሚለውን ያጠናክርልኛል እኔ ተቃዋሚ ቢሆን በመጀመሪያ ማረግ ያለበት ቢያንስ ቢያንስ የኦሮሞ ክልል ውስጥ ኦሮሚያ ግዛት ውስጥ ያሉ የፖለቲካል ስረኞች በሙሉ መፍታት አለበት ይሄንን አላረገም እና ስለዚህ ለማ መገርሳን ከፍተኛ ጥያቄ ምልክት አርጌበታለሁ ከፍተኛ ጥያቄ ምልክት አርጌበታለሁ በእነኚህ በእነኚህ ምክንያቶች ሌላው በኦሮሚያ ክልል ውስጥ ኦሮሞንና አማራን ለማጨፋጨፍ ብሎ ወያኔ መልክተኛ የላከ ስውር ኃይል የላከ በአማሮች ላይ አማሮችን ያሳረዳል አሳረዷል እና ልክ ሐረር ያረጋውን አሁንም ኤሊባቡር ውስጥ አርጓል በደሌ ወረዳ ውስጥ ሌሎችም ወረዳ ውስጥ አሁን ደግሞ አሩሲ ውስጥ በቀደም ያረጋ ነው ይቀጥላል ይሄ እና ያንን በጽኑ መቃወም አለበት በጽኑ አልተቃወመም አራየውትም መቃወም ብቻ ሳይሆን በማይኖሪቲ ራይትስ የሚባል አለ አንድ መንግስት ትልቅነቱ የሚታየው የጣጣቅን ቁጥር ያላቸውን በህብረተሰብ ውስጥ የሚኖሩ ማህበረሰቦችን ሲቆምላቸው ነው አልቆምላቸው እንዲቆምላቸው ይገባል እና በኦሮሚያ ውስጥ ቴሪቶሪ ውስጥ ያሉትን አማሮች አንድም ቆዳቸው እንዳይነካ በግፍ ያካበቱት ገንዘብ ካለ በህግ እንዲጠየቁ ያለበለዚያ እያንዳንዱ ኢትዮጵያዊ እንኳን 100 አመት ከኖረበት አያቱ ከተቀበሩበት ቅድማያቱ ከተቀበሩበት ምድርና የዛሬ 30 አመት እንኳን ለንግድ ሄደ ሰው መኖር እንደሚችል ማረጋጋት አለበት ኦሮሚያ ውስጥ ይሄ አልተደረገም በዚህ ምክንያት ለማ መገርሳ ላይ ሌላ ከፍተኛ ጥያቄ ምልክት አረጋግጣለሁ እና በወያኔ ለማ መገርሳ በሚመራው በኦፒዶ ውስጥ እሱ በሚመራው አገዛዝ ውስጥ ይሄ ሁሉ ግፍ እየተደረገ ነው ኦኬ ባለፉት 24 አመት ውስጥ 26 አመት ውስጥ 2.4 አማራ ከየቦታው እንደዚህ በተለይ ከኦሮሞ ክልል ውስጥ ተፈናቅሏል ግፍ ተሰርቶበታል እና ይሄንን አካውንታቢሊቲ ይመጣል ቀን ይመጣል ይሄን ሁሉ የሚጠየቁ ሰዎች አሉ እና ካሁን ወዲያ ግን ካሁን ወዲያ ለሚደረገው የሚጠየቁት ለማ መገርሳ ናቸው እና ራሳቸውን አሰርት አድርገዋል እና የወያኔ ፕላን ቢ ካልሆኑ በእነሱ ስም በእነሱ not in my watch የሚሉት ነገር አለ እዚህ ሀገር እኔ ዘቆሜ ግፍ አይሰራ ማለት አለበት ለማ መገርሳ እና ይሄን እንዲል ደግሞ እግዚአብሔር ልቡን ይጠብቅለት እና እግዚአብሔር የጀግና ልብ ይስጠው ዋጋ መክፈል ካለበትም ዋጋ ለመክፈል የተዘጋጀ ይሁን በዚህ ጸልይለታለሁ ለማ መገርሳ ግን ወያኔ እሱን የነሱን ትግል ለማጨክየት እነሱን ለማበላሸት ጭቃ ለማስነሳካት ማኖ ለማስነካት እማያረጋው ነገር የለም ይሄንን አቃለው እና አይናቸውን ከፍተው ነው መተኛት ያለባቸው በሌላ በኩል ጂኑን ሪፎርመር እነተኛ ታጋይ ነው ለማ መገርሳ ለመብት የቆመ ለኦሮሞ ህዝብ ብቻ ሳይሆን ለሰዎች መብት ሁሉ የቆመ ጀግና እግዚአብሔር ለኢትዮጵያ መዳን ያመጣው ሰው ነው ብዬ ደግሞ ማሰብ ይቃጣኛል እና እሱን ደግሞ ማያወ ምንድነው ሂስቶሪካሊ በታሪክም በባህልም በሃይማኖትም በህብረተሰብ አሰባሰብም አብሮ አገር በመገንባትም ኦሮሞና አማራን በምንም አይነት ሁኔታ ሊለይ አይችልም እቺ አገር በተለይ አዲስቷ ኢትዮጵያ ሞደርን ኢትዮጵያ የምንላት ኢትዮጵያ የተገባነባቸው አርኪቴክቷ የኦሮሞ ጀነራሎች የኦሮሞ የሃይማኖት መሪዎች የኮሚኒቲ ሊደሮች ናቸው ኢትዮጵያን የገነቧት የሚለውን ያለምንም ጥያቄና መልስ
ያለ ምንም አንሰርተኒቲ አረጋግጦ ጽፏል እና ምን ለማ መገርሳን እዚህ ላይ አይጊቭም እና ለማ መገርሳ ያረጉት ባሁን ዘመን ይሄ ይሄ ሁሉ ሁኔታ እየተፈጠረ ወያኔ ይሄን ህዝብ አባልቼ ለዘላለም በታትኜ የትግራይን ሉልና አስከብሬ ትግራይ ስቴት ፈጥሬ እነሱ ሲባሉ እኔ በለጽጋሉ ብላ ያሰበችውን በጠቅላላ ነው የበተነባት እና ከእግዚአብሔር የእግዚአብሔር ጣት ያለበት ሂደት ነው ብዬ ነው ማምነው በውስጤ እና በሳሳት እንደሞኝነት አይቆጠርብኝም ምክንያቱም አንድ ምሳሌ ላቀርብላችሁ የዛሬ 21 25 አመት ላይ መስለኛል ወያኔ ስልጣን ይዞ የኤርትራ ነጻነት ሊታወጅ ማነው ስሙ ይሄ ሬፈረንደም የተባለበት ዘመን በተለባለበት ጊዜ ብዙዎቻችን እንዴ ኤርትራኖች በደንብ በግልጽ ወደፊት ሊሆን የሚችለው ሁኔታ የኢትዮጵያ ሁኔታ ተገልጾላቸው አብረን የመኖር ፖሲቢሊቲ በደም አይተውት ሬፈረንደሙ ቢቀርብላቸው ኢትዮጵያዊነትን ይመርጣሉ የሚል እምነት ነበረን እኔ እንደሱ ነበርም ማምነው ብዙ የኤርትራ ወዳጆች ነበሩኝ አሁንም አሉኝ እና ኢትዮጵያዊ ሆነው ኢትዮጵያዊ ብለው ኖረው ኢትዮጵያዊ ብለው ታግለው ኢትዮጵያዊ ብለው የሞቱም አሉ ወያኔም ደግሞ ንብረታቸውን ነጥቆ ከኢትዮጵያ አባረራቸው አሉ እና በዛን ጊዜ የኤርትራ ሬፈረንደም ቅድመ ሁኔታ ተዘጋጅቶለት የኢትዮጵያን ሳይድ የሚያቀርበው አዲስቷ ኢትዮጵያን አሳይተን ነው ከነሱ ጋር ሬፈረንደም መሆን አለበት ብለን ስንነሳ ወያኔና ሻቢያ ግን ባርነት ወይ ነጻነት ብለው ነው ያቀረቡት እና በዛን ጊዜ እሱን ስንቃወም አንድ ሰው ተነሳ ከኢትዮጵያ ውስጥ እና ጸጋዬ አብይ ይባላል እና ጸጋዬ አብይ ተነስቶ ምን አለ ለክኛ ምንላትን ይሄማ አይደረግም እንዴት ተደርጎ ነው ኤርትራ ነጻነት ተብሎ በዚህ ዝም ብሎ በተጭበረበረ ሁኔታ የሚደረገው እና ሁላችንም ያገባናል ብሎ በቃ ተነሳ በመቶ ሺህ የሚቆጠር ወደ ሚሊየን የሚቆጠር ሰው በአንድ ጊዜ ከተለው ጀመር እና ያን ጊዜ ከሱ ጋር እኔም ግንኙነት ጀመርኩኝ እዚህ ነኝ ተሰባስበን ልንረዳው አንዳንድም ፋይናንሻሊም እንደዚሁ ልንረዳው ጀመረ እና ኢትዮጵያ ውስጥ በአንድ ቀን ወደ 500 ሺህ ሰው ተሰልፎ ወጣ ከሱ ጋር እና በቃ ጸጋዬ የተባለ የትግራይ ተወላጅ ነው ሳውዲ አረቢያ አካባቢ የነበረ መሰለኝ ከወያኔም ጋር አብሮ ይሰራ የነበረ በኋላ ግን ይሄንን የማስገንጠል ስራቸውን አልቀበልም ብሎ የተነሳ ሰው ነው እንግዲህ ከፊት ለፊት ሲታይ እና አሁን ጸጋዬን ደገፍነው ተንጫጫን ተነሳን እንትናለን የሁሉ ሆይሆታ ተደረገ ከዛ ወዲያ ወያኔ ያንን ከሱ ጋር አብሮ ያሉትን ይሄንን ያነሳሱ እሱንም ይደግፉትን በሙሉ እየለቀመ አሰራቸው በጣም ብዙ የሆኑ ኤርትራኖችም ነበሩ የሌሎችም የትግራይ ልጆችም ሌሎችም ኢትዮጵያ ብዙ ነበሩ ከጸጋዬ ጋር አብሮ ታሰሩና ጸጋዬ ቀስ ብሎ ማታማታ ያወጡ ያብርታል ያጠጡታል መሰለኝ እሱን አላየሁም ግን ተረጥራለሁ ቀስ ብሎ ጸጋዬ ወጣ ከኢትዮጵያ ተፈታ ከእስር ቤት ወጣ እነኛ ሰዎች ከሱ ጋር የተነሱት የነበሩት የጠፉም አሉ በህይወት የሌሉም አሉ እና ደባው ተሰራባቸው እና ወያኔ የሚያረጋው አንድ ነገር መቆጣጠር ሲያጥተው የሚያረጋው ምንድነው ኦኬ ያቺ መኪና ያንን ንቅናቄ ይዛም ተሄደው መንኮራኩር ውስጥ ይገባል ይላል ይገባል ከገባ በኋላ የዛ መንኮራኩር ሹፌር የሱ ሰው እንዲሆን ያረጋል እና ያንን መንኮራኩር እዛ ውስጥ ካሉ ሰዎች ጋር አብሮ ያንኮራከረ ይሄዳል ማለት ነው ይሄድና አጋጣሚ ሲያገኝ ውጅምብር እየፈጠረ ጉምና ዶፍ ሲወርድ በዛው ዞር ብሎ ወደ እነሱ የሚፈልገው ይወስደዋል ማለት ነው እንደዛ ማረክ ካልቻለ ደግሞ ገደል ውስጥ ይከተዋል እና ይሄ የወያኔ ስራ እምናቀው ስራ ነው ጸጋዬ አብይ ያረጋው ስራ ነው በብዛት አይተነዋል እና አሁንም TPLF ፕላን B ያልኩት ለዚህ ነው እና የዚህ ፖሲቢሊቲ አለ ነገር ግን በአለማችን ታሪክ ውስጥ ብዙ መሪዎችን አይተናል ከግፈኛ ስርዓት ጋር ሲሰሩ ቆይተው አፓርታይድ ውስጥም ሲሰሩ ቆይተው አፓርታይድ ውስጥ ፖሊስ የጸጥታ ሰዎች የነበሩ ሰዎች ከዛ ውስጥ ወጥተው አፍሪካን ናሽናል ኮንግረስ ገብተው ከነ ኔልሰን ማንዴላ ጋር ብዙ ታምር የሰሩ ጀግኖች አሉ ሪዲም ያረጉ ራሳቸው
redemption kull gize alle meqayerna rasin lib meqayer kema ga serra sayon min serra የደርግ ባለስልጣኖች የነበሩ የደርግ ኮማንዶዎች የነበሩ አየር ወለድ ውስጥ የነበሩ ከደርግ ወጥተው እንዳለ ተሰባስበው አንድ ስኳድ እንግዲህ ምን ያህል እንደሆነ አላውቅም ብቻ ወጥተው ኢፒአርፒስ ገብተው ለኢፒአርፒስ ሰራዊት ትሬኒንግ ሰጥተው ብዙ የጀብዱነት ስራ ሰርተው የሞቱ ያለፉ አሉ። አሁን በህይወትም ያሉ አሉ። ስም መጥቀስ አልፈልግም። በቻይና ሪቮሉሽኑም ውስጥ እንደዚሁ ከሮያል ፋሚሊ ስርዓት ውስጥ ጭምልቅልቅ ያሉ የነበሩ ጀነራሎች ሎርድ ሌቨር ኮማንደር የነበሩ ከዛ ወጥተው ከነማው አርሚ ጋር ሆነው ለነጻነት ምሰሶ የሆነ አስተዋጽኦ ያረጉ ሰዎች አሉ። እና አሁንም ለማ መገርሳ ያ ሊሆን ይችላል። ከሱ ጋር የሚሰሩት ያ ሊሆኑ ይችላል። እና አባዱላም ያ ሊሆኑ ይችላሉና ይሄንን በሂደት ምናየው ይሆናል። ግን ስንተኛም አይናችንን ገልጠን ነው የምንተኛው። እናያቸዋለን። እምናቀው ልክ ሊትመስ ቴስት ይባላል በኬሚስትሪ እና በባዮኬሚስትሪ ውስጥ አንድ ነገር ምን እንደሆነ አሲድ ነው ቤዝ ነው የሚያጠፋህ ነው ወይንስ የሚያለማ ነው ብሎ ለማወቅ የሚደረጉ ቴስቶች አሉ። እነሱን እናረጋለን። እና ደግሞ እግዚአብሔር ደግሞ ልባቸውን የጀግና ልብ እንዲሰጣቸው የእውነተኝነት ልብ እንዲሰጣቸው ለአሁን ብቻ ሳይሆን ለልጅ ልጆቻችን መኩሪያ የሚሆኑ ጀግኖች ስማቸው መጽሐፍ ላይ የሚጠራ ሱሳይድ ማነው ጄኖሳይድን አቮይድ አረጉ ትልልቅ ሰዎች ተብሎ በአለም ታሪክ ውስጥ የሚጠየቁ ወይንም ደግሞ የሚዘፈን የሚጻፍላቸው ሰዎች ሊሆኑ ይችላሉ። ሰው ሁሉ ያልፋል። አሁን ለነ ለማ መገርሳ እና ከሱ ጋር ያሉ ሰዎች ለነሱ መልእክት ማቅረብ ፈልጋለሁ። እግዚአብሔር መንፈስ ልባችሁን እንዲገዛው ልባችሁን ለእግዚአብሔር መንፈስ እንድትከፍቱ የማንንም ሃይማኖት እመኑ ግዴለኝም እኔ አይ ዶንት ኬር ግን የእግዚአብሔር መንፈስ አለ። የእግዚአብሔር መንፈስ በውስጣችሁ ገብቶ የእግዚአብሔር ሥራ ልጅ ልጆቻችሁ የሚቆሩበት ስማችሁ በታሪክ የሚጻፍበት በመጽሐፍ ውስጥ የምናጠናው የሰላም መልእክተኞች እና ህዝብን የታደጋችሁ እግዚአብሔር ያድርጋችሁ። አሁን እናንተ ለመለማመጥ አይደለም እነግራችሁ ይሄንን። ግን በኦሮሚያ ውስጥ ያለ ጉራጌ፣ በኦሮሚያ ውስጥ ያለ አማራ በአሁኑ ጊዜ ወያኔ ባመጣው መርዝ ልቡ ሲደነግጥ ልጆችን ካሁን ምን አረጉብኝ ብሎ እያለ ነው ያለው። እነሱን ታደጓቸው። እናንተ ታደጓቸው። ማንንም ቢቆምላችሁ የለም። ራሳችሁን የራሳችሁን ልጆች የራሳችሁን እናቶች አባቶች እነሱ ቦታ አስቀምጡና ምን አይነት እሳት ውስጥ እንዳሉ በምን አይነት ስጋት ውስጥ እንዳሉ አስቡ። እና ያን ጊዜ ነው የእናንተ ትልቅነት የሚታየው። ጥላቻ የትንሽነት መግለጫ ነው። ፍቅር የትልቅነት መግለጫ ነው። ይቅርታ የትልቅነት መግለጫ ነው። እግዚአብሔር ከሰው ልጅ ምንም አይነት ስጦታ አይፈልግም። አንድ ስጦታ የሚፈልገው እግዚአብሔርን የሚያስደስተው በምንም ሃይማኖት እስላም ብትል ክርስቲያን ብትል ቡዲስት ብትል የፈለከውን በል በምንም ሃይማኖት ውስጥ እግዚአብሔርን የሚያስደስተው አንድ ነገር ቢኖር ይቅርታ ነው። አንድ ነገር ለእግዚአብሔር ስጦታ የምንሰጠው በግለሰብ ደረጃም ይሁን በአገር መሪነት ደረጃም ይሁን በፈለከው ቦታ ብታየው እንደ ህዝብም ይሁን እንደ ቤተሰብም ይሁን እንደ ግለሰብም ይሁን እግዚአብሔርን የሚያስደስትና በረከት የሚያመጣ ነገር ቢኖር ለእግዚአብሔር የሚሰጥ አንድ ስጦታ ቢኖር ይቅርታ ነው። እና የተጣላ ኮሚኒቲ ካለ በድሮ ታሪክ ኢንተርፕሬቴሽንም የእውነትም ሆነ የስሜት ነገር ቢኖር እሱን ወደ ኋላ አርጎ ወደፊት እንዴት ነው የምንሄደው ብሎ የሚታይበትን ሁኔታ መፍጠር። እና እግዚአብሔር መቼስ ይባርካችሁ። ሂደታችሁን በጣም ወድጀዋለሁ። አንዳንዶች አሉ ባለጌዎች ዝም ብሎ ትናንሽ ነገር እየቀናጣጠቡ ሱስ አለ ለማ መገርሳ እና ኢትዮጵያዊነት ሱስ ማለት አንስተ በኋላ የምትጥለው ነው ምናምን። ይሄ ዝም ብሎ ይሄ የጽንፈኞች አስተሳሰብ ነው፣ የቋንቋ ምርጫ ነው። ምን ማለት እንደፈለገ እናውቀዋለን። እና ስለዚህ እግዚአብሔር ይባርክ፣ እግዚአብሔር ልጆችን ይባርክል፣ አብሮ የሚሰሩትን ሰዎች ይባርክል፣ ከወያኔ ደባ ያድነን ሁላችንም። በመሃል የሚደረግባችሁን ደባ ለመከታተል
አንድ ላይ ሆናችሁ እየተጠነቀቃችሁ አይናችሁን ከፍታችሁ እንድታድሩ አሳስባለሁኝ። ይሄን መልእክት የሰማችሁ ያስቀየምኳችሁ ካለ ለማስቀየም ብዬ አይደለም እምናገረው ነገር በሙሉ ከመቆጨት እንደሆነ እንድትገነዘቡልኝና ራስን አውጥቶ እንደዚህ ያለ ቦታ መናገር በጣም ከባድ ስለሆነ ግን መባል ያለበት ስለሆነ እና ትንሽም ቢሆን አንድም ሁለትም ሰው ሊቀየር ይችላል ብዬ ስላመንኩ ነው ያረኩትና ወንድሞቼ እህቶቼ አባቶቼ እናቶቼ በዚህ መንገድ ይውልኝ እግዚአብሔር ይባርካችሁ ደናውኑ ዳኛቸው ተሾመባላለሁ።